በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሳቡ ጊያዎች ክፍል 3 ማደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በቤተክርስቲያናችን ከታተሙ መጽሐፍቶች፣ መጽሔቶች፣ ጋዜጦች ከያው መሰረት አድርገን መጽሐፍ ቅዱስን ማለት ነው ከፍትሐ ነገሥቱም አምላካችን በቸርነቱና በመረቱ እንማማርበት ዘንድ ከሰጠን ከተለያዩ ምንጮች ያውጣጣን የምንማማርበት የዩቲዩብ አገልግሎታችን ነው። እግዚአብሔር አምላካችን እንግዲህ ለዛሬም ከሶስተኛው ክፍል የሆነውን የሐሳብ ውጊያዎች በሚል እንደዚሁ ከመንፈሳዊ ውጊያዎች ከተባለው መጽሐፍ ያገኘነውን የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ከነበሩት ከቅዱስነታቸው አቡነ ሺኖዳ ሶስተኛ ተጽፎ ከነበረው መጽሐፍ በትርጓሜ ያገኘነውን ነው። ሶስተኛውና የመጨረሻውን እንደ እግዚአብሔር ፈቃድ አሁን እናደምጣለን። መቼም በዚህ የሐሳብ ውጊያ ያልተነካ የማይነካ ያልተወጋ የለምና ለዚህ መዳኛችን ደግሞ ከምንም ነገር በላይ እንዲህ ቃል እግዚአብሔርን እየሰማን እርሱ በቸርነቱ ይህን ፈተናችንን እንዲያርቅልን ምንም እንኳን ጸናን ተጋን ቤተክርስቲያን ውስጥ እንደው ከኛ በላይ አገልጋይ የለም ብለን እንኳን ብናስብ የሐሳብ ውጊያ ሁሉ የሚሟገተናል። በተለያየ መልኩ ባንናገረው ባናወጣውም እንኳን በሐሳብ የማይወጋ ሰው የለም። ለዚህ ሁሉ መዳኛው ግን ቃል እግዚአብሔር ነው። ወደ እግዚአብሔር እንደ ቸርነቱ እሱ በቸርነቱና በይቅርታው እንዲያመላልሰን ፈተናችንን እንዲያርቅልን ከዚህ ውጊያ ከዚህ ፈተና ሐሳብን ብትን ከሚያደርግ ነገር እርሱ በይቅርታው እንዲያርቅልን ይሄን ፈተና እንዲያርቅልን በእውነት በትጋት ደጅ መጥናት እንዳለብን የሚያሳስበን መልእክት ነውና በዚሁ የምንማማረውን ሶስተኛውና የመጨረሻውን ክፍል አምላካችን በይቅርታው ብዛት ተበቀው እዚህ ያደረሰን ያስተምረናል ይመክረናል። ባለፈው እንግዲህ ያው የኃጢአት ሐሳብ መገኛዎች እነማን እነማን እንደሆኑ ወደ 7 ነጥቦችን አይተናል። ከዚያ ደግሞ ውጊያና ውድቀት የሚለው ወደ ውድቀት የሚመሩ ነገሮችም እንደዚሁ 1-5 ነጥቦችን አይተናል። በተለይ እነዚህ ወደ ውድቀት የሚያመሩ ነገሮች ያልናቸው መዝናናት፣ እረፍት፣ ድካም፣ መሸነፍ፣ ፍላጎትና ወግ ማውራት የሚሉትን ካየን በኋላ የሐሳብ የውጊያ አይነቶች 3 አይነት ሰዎች እንዳሉ ሐሳብን የሚፈልጉ ሰዎች ከሐሳብ ጋር ተደራድረው ሐሳብን በውስጣቸው የሚያቆዩ ሰዎች የሚሉት ሁለቱን አይተናል። የበለጸገ እይታ ኖሯቸው ሐሳቦችን ወጎችን የሚፈጥሩ ሰዎች ደግሞ የሚለውንና ሌሎችንም እንደ እግዚአብሔር ፈቃድ ዛሬ የምንመለከት ይሆናል። አሁንም በቸርነቱ እዚህ ሰዓትና ደቂቃ ጠብቆ ያደረሰን የፍቅር አምላክ ቸሩ መድኃኔዓለም እንዲያስተምረን በልባችን ጽላት ጽፎም ደግሞ ለፍሬ ለበረከት ለሕይወት ለመለወጥ እሱን ለማወቅ ያለ ጽድቅ እንዲያደርግልን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። መዝጊያዎችህን ዝጋ፣ ለሐሳብ በርህን እንዳትከፍት ተጠንቀቅ። ለአንድ ሐሳብ በርህን ከፈትክለት ማለት እጅህን ዘርግተህ ልትቀበለው ልትታዘዘውና ጌታህን ለመካድ ዝግጁ ሆነሃል ማለት ነው። በሰሎሞን መዝሙር ውስጥ ስለ ተጠቀሰችው ድንግል የተጻፈውን ቃል ልታስታውስ ይገባሃል። እህቴ ሙሽራ የተቆለፈ ገነት የተዘጋ ምንጭ የታተመ ፈሳሽ ናት ይላል መኃልየ መኃልይ ምዕራፍ 4 ቁጥር 12። እርሷ የህሊና ደጇን ለሚያንኳኳ ማንኛውም አይነት ክፉ ሐሳብ የተዘጋች ናት። እርሷ የልቧን ደጆች ለሚያንኳኳ ለማንኛውም አይነት የምኞት ሐሳብ የተቆለፈች ናት። እርሷ ለማንም አትከፈትም። እርሷ ደጆቿን የምትከፍተው ለነጹና ለተቀደሱ ሐሳቦች ብቻ ነው። የኃጢአትን ሐሳብ በተመለከተ ቅዱሳን መላእክት ለርሷ የሚዘምሩላትን ዝማሬ ታዳምጣለች። ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮንም ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቷልና ልጆችሽን ባንቺ ውስጥ ባርኳልና የሚለው መዝሙር 146 ቁጥር 12። የተዘጉት ደጃፎች ቅድስና ያላት ነፍስ ደጃፎች ሲሆኑ እነርሱን ለሚያንኳኩ የጠላት ሐሳቦች ሁሉ አይከፈቱም። እርሷ ለእግዚአብሔር የታመነች ነፍስ ስለሆነች እርሱ በውስጧ ያሉ ልጆቿን ባርኮላታል። ለእርሷ የተወለዱት እነዚህ ልጆች የተገኙት ከመንፈስ ቅዱስ ይኸውም ከቅዱስ ሐሳብ ነው። ደጃፎችህን በኃጢአት ሐሳብ ላይ ዝጋ፣ ምክንያቱም እስኪጠናቀቅ ድረስ ስለማይረጋጋ ነው። ሐሳብ መንገዱን ያስተካክል ዘንድ በምኞት የሚላክ የምኞት ታዛዥና ተራ ባሪያ ነው። ሐሳብ እንዲሆነ መቆየት አስቸጋሪ ስለሚሆንበት ይበልጥ አደገኛ ወደሆነ ደረጃ ያድጋል። በጠላት ውጊያዎች ውስጥ ሐሳብ አንድ ደረጃ ነው። በመሆኑም ይህ ደረጃ ምን ያህል አደገኛ እንደሆነ ወደማታውቀው ሌላ ደረጃ ስለሚያሸጋግርህ በጣም ጠንቃቃ ሰው መሆን አለብህ። የሐሳብ እድገት ከስሜቶች ወደ ህሊና፣ ከዚያም ወደ ልብ፣ ከዚያም ወደ ፈቃድ ነው። ሐሳብን ለጥቂት ጊዜ በጆሮዎች ውስጥ ካቆየኸው ቀስ ብሎ እየዳህ ወደ ህሊና ይገባል። በዚያም ከፈጠራ ጋር ስለሚገናኝ ብዙ ልጆችን ያፈራል። ከዚያ በመቀጠልም ሐሳብ በውስጥህ በማደግ ወደ ልብህ፣ ወደ ስሜቶችህ፣ ወደ ፍላጎቶችህና ወደ ምኞቶችህ ይጎለምሳል። በዚህ ጊዜ ውጊያው ወደ ከፍተኛ ደረጃ ይደርሳል ማለት ነው። በመሆኑም
ከሐሳብ ጋር ስትደራደር እርሱ ባንተ ላይ ኃይል ይኖረዋል። ምክንያቱም በውስጥ ያሉትን ያንተን ምሽጎች ሰብሮ ካለፈ በኋላ ወደ ልብ ከተማ ከሰዎቹ ጋር ስለሚገባ ነው። እንዲህ ያለው ደረጃ ላንተ ምንኛ አደገኛ ነው። በርግጥ እዚህ ደረጃ ላይ ስትደርስ በገዛ ልብህ ትወጋለህ ወይም ለሁለት አይነት ውጊያዎች ትጋለጣለህ፣ ከውስጥና ከውጪ። ውስጣዊ ውጊያ ከውጫዊ ይጠነክራል። ሐሳብ አብዝቶ ተስፋ የሚያደርገው ወደ ልብህ ለመድረስ ነው። በዚያ ልጆቹን በዙሪያው ሰብስቦ ባንተ ላይ ያምጻል። የእርሱ ልጆች ደግሞ የልብ ምኞቶች ናቸው። ልብ በሐሳብ እጆች ላይ ከወደቀ ፈቃድ ፈጥኖ ይማረካል። ምክንያቱም ልብ ፈቃድን አብዝቶ ስለሚጫነው ነው። ፈቃድ ብርቱ ሆኖ ሊቆይ የሚችለው ልብ ብርቱ ሲሆንና ሐሳብ ውጫዊ ሲሆን ነው። ልብ ደካማ ሆነ ማለት ግን ፈቃድም እንዲሁ ደካማ ይሆናል ማለት ነው። ጸጋ የፈቃድን ኃይል ከላይ ካልጠየቀ ያለ ምንም ችግር እጅ ስለሚሰጥ በቀላሉ በስራ በሚገለጽ ኃጢአት ላይ ይወድቃል። ስለዚህ አደገኛ ደረጃ ላይ ከመድረስ በፊት መዝጊያዎችን አስቀድመ ዝጋ። ቅዱስ ዶርቴዎስ እንዲህ ብሏል፣ አንዲት አነስተኛ ችግኝ መንቀል ቀላል ነው፣ ትልቅ ዛፍ እስክትሆን ድረስ ችላ ካልካት ግን ለመነቀል አስቸጋሪ ትሆንብሃለች። ስለሆነም ሐሳቦች ወደ አንተ ለመራመድ ገና የመጀመሪያው ደረጃ ላይ ሳሉ ነቅለህ በመጣል ከመዝሙረኛው ጋር ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው በማለት ዘምር። መዝሙር 136 ቁጥር 9። ይህም ማለት ሐሳቦች ገና ትናንሽ እያሉ ወይም ከማደጋቸው በፊት በአለት ላይ ፈጥፍጣቸው ማለት ሲሆን አለቱም ክርስቶስ ነው። ያም አለት ክርስቶስ ነበረ ብሎ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንደተነገረው። እንግዲህ መዝጊያዎችን ዝጋ የሚለው በዚህ መልኩ የሚገለጥ ነው። ሐሳብን የመያዝ ጉዳት። አስቀድመን እንደተናገርን አንድ ሰው ክፉ ሐሳብን ፈጥኖ ካላስወገደው በእርሱ ላይ ኃይል ስለሚኖረው በውስጡ ተደላሎ ይቀመጣል። ከዚህ በተጨማሪ ወደ ልቡና ወደ ፈቃዱ ስለሚደርስ ነፍሱን በማወክ ሌሎች ሐሳቦችንና አጥያቶችን ያፈራል። ምንም እንኳ አንድ ሰው የሞትና ሽረት ውጊያ በማድረግ ሐሳብን ቢያሸንፈውም ውጊያው ለረጅም ጊዜ መራዘም ውርግጥ ነው። የተራዘመ መንፈሳዊ ውጊያ ደግሞ ሰውን ስለሚያሰላቸውና በእርሱ ፊት ደካማ የመሆን ስሜት እንዲሰማው ስለሚያደርገው ተስፋ ወደ መቁረጥና እጁን ወደ መስጠት እቅፍ ያደርሰዋል ወይም አፋፍ ያደርሰዋል። ከዚህ በተጨማሪ ከሐሳብ ጋር ለረጅም ጊዜ መዋጋት ሐሳብ ንቁ ባልሆነ ህሊናችን ውስጥ እንዲተከል ምክንያት ይሆናል። አልፎ ተርፎም ህሊና በውስጡ ሊይዛቸው የማይፈልጋቸውን ሐሳቦች በማስገባት በመጨረሻ ወደ ሌላ ሐሳቦች፣ ምኞቶች፣ ህልሞችና ጥርጥሮች እንዲመራ ያደርጉታል። ምንም እንኳ አንድ ሰው በመጨረሻ ድል ሊነሳ ቢችልም ውጊያው ህሊናውን ያቆሽሽበታል። ሐሳብ በሰው ህሊና ውስጥ ተጽዕኖችን፣ ቅራኔዎችንና ስሜቶችን ለማስገባት የሚችለው እንዲህ ባለው መንገድ ነው። ከዚህ በተጨማሪ ስሜቶችን ተስፋ በማስቆረጥ በልብና በሰውነት ላይ ጠባሳ ጥሎ ያልፋል። ሐሳብ ሰውነትን ያጠቃል። ለምሳሌ ጠላት ዲያብሎስ በአንድ ሰውና በሌላ አንድ ሰው መካከል ተፈጥሮ የነበረ ጠብን ያስታውሳል። ዲያብሎስ ጠቡን እንዲያስታውስ ያደረገው ሰው ይህን ሐሳብ ወዲያውኑ ከህሊናው ማስወገድ ሲገባው የጠቡን ዝርዝር ሁኔታዎች ማሰላሰል ይጀምራል። በዚህ ጊዜ ሰውነቱ ይግላል። ደሙ በስሮች ውስጥ በከፍተኛ ግፊት ይመላለሳሉ። አይኖቹ ይቀላሉ። ገጽታውም ይቀፋል። እዚህ ደረጃ ላይ ሲደርስ ራሱን እንዴት እንደሚበቀል ማሰብ ይጀምራል። ነቢዩ ዳዊት የሐሳቦችን ተጽዕኖች የገለጸው እንዲህ በማለት ነው፣ አቤቱ እስከ መቼ ፈጽመ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼስ ጠላቴ በላይ ይጓደዳል? ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ አይኖቼን አብራ ብሏል መዝሙር 12 ቁጥር 1። በዚህ መሰረት ሐሳብ ወዴት እንደሚመራህና ማብቂያው የቱ ዘንድ እንደሚሆን ስለማታውቅ ከሐሳብ ሽሽ። በውስጥህ ማትያዘው ከሐሳብ የሚደረግ ሽሽት የልብን ትህትና ይገልጻል። ትህትና ደግሞ ሰው ዲያብሎስን የሚያሸንፍበት ታላቅ መሳሪያ ነው። ይሁን እንጂ ሰው ከሐሳብ ጋር ለመዋጋት በራሱ ኃይልና ዕውቀት የሚታመን ከሆነ ጸጋ እግዚአብሔር ለተወሰኑ ጊዜያት በተፋፋመው ውጊያ ውስጥ ይተወውና ብጥብጡን እንዲያውቅ ዝም ብሎ ይመለከተዋል። ምናልባት በዚህ ጊዜ በድጋሚ ኃይል እንዲሰጠው ላይጠይቅ ይችላል። ከዚህ በኋላ በገዛ ራሱ ፈቃድ ከመታመን ይልቅ በእግዚአብሔር ፈቃድ ኃይልና ጽናት ይታመናል። ብዙ ጊዜ እግዚአብሔር ሰዎች በውጊያዎች እንዲጠቁ የሚፈቅደው ትህትናን ገንዘብ እንዲያደርጉ ነው።
በድጋሚ ብዙ ጊዜ እግዚአብሔር ሰዎች በውጊያዎች እንዲጠቁ የሚፈቅደው ትህትናን ገንዘብ እንዲያደርጉ ነው። ዲያብሎስን አንተ ከርሱ ጋር መከራከርህን እንደ መጥላት ያለ ምንም የሚያበሳጨው ነገር የለም። ለውድቀት የመጀመሪያ ደረጃ የነበረው የሔዋንና የእባብ ክርክር ነው። በንግግራቸው መካከል ዲያብሎስ የሔዋንን ስሜትና ህሊና ለመምራት ስለቻለ እርሷ በእጁ ቁጥጥርና ተጽዕኖ ውስጥ ያለች አሻንጉሊት ሆነችለት። ከክፉ ሐሳብ ጋር በመታደርገው ውድድር ወይም ድርድር ድንገት በርሱ ክል ውስጥ ተገባለ። በዚህ ጊዜ ቢያንስ ድርድሩን ላትቃወም ትችላለ። ብዙ የኃጢአት ግንኙነቶች በክርክርና በመቃወም ይጀምሩና እጅ በመስጠት ይተቃለላሉ። ስለሆነም ከሐሳብ ጋር መከራከርን መቃወምና ባንተ ላይ ተጽዕኖ እንዳያሳድር ማገድ ባንተ ዘንድ በመጀመሪያ ሊደረግ የሚገባው ፈጣን እርምጃ መሆን አለበት። ሐሳብን ልትቀበለው ብትችልም ልታስወጣው ግን አትችልም። ስለሆነም እርሱን አለ መቀበልና ከርሱ ጋር አለ መደራደር ውይይት የማያስፈልገው መፍትሄ ነው። ሐሳብን መያዝ ሐሳብን የበላይ ሊያደርገው ይችላል። ለረጅም ጊዜ የሚቆይ ከሆነ ደግሞ ሰው የርሱ ባሪያ ይሆናል። የመጨረሻው የሐሳብ ባርነት ነው። ሐሳብ ሰውን ሲቆጣጠረው የሚመራው ወደ ውድቀት ብቻ ሳይሆን ከዚያ በበለጠ ወደ ማያቋርጥ መማረክና ባርነት ነው። ሐሳብ ወደ ልብ መድረሱን ሲያውቅና ሰውየው ሲፈልገው ያለማቋረጥ ያንኳኳል። ባሪያ ባደረገው በሰውየው ህሊና ውስጥ ሐሳብ ለቀናትና ለሳምንታት ሊቆይ ይችላል። በየጊዜው አዲስ የሆኑና ከርሱ ጋር የሚቆዩ ነገሮችን በማስገባት መልካም የሆኑ ሐሳቦችን ይደመስሳል። በዚህ ጊዜ ሰውየው በህሊናው ውስጥ ሐሳብ እንደያዘ ይተኛል። ጠዋት ሲነቃም ሐሳብ እንደያዘ ይነቃል። ወደ ስራው ሲያዘግምም ሆነ ስራውን ሲሰራ ሐሳቡ ከርሱ ጋር አብሮት ይቆያል። ታዲያ ሰው ሐሳብን እንዴት ሊያሸንፈው ይችላል? ሐሳብን እንዴት ማሸነፍ ይቻላል? የመጀመሪያው ዘዴ ከህክምና ጥንቃቄ ይሻላል የሚለውን አባባል ያጎላል። ሁልጊዜ የመከላከልን ቦታ አትያዝ። ምክንያቱም በመከላከል ውስጥ አንድ ጊዜ ታሸንፋለህ፣ በሌላ ጊዜ ደግሞ ትሸነፋለህና። ስለዚህ ልብህን ከሐሳብ በሚጠብቁ ቀና መንፈሳዊ ስራዎች ውስጥ ራስህን ወይም ደግሞ ስራዎች ውስጥህን ጤናማ አድርግ። ልብህን ከሐሳብ በሚጠብቁ ቀና መንፈሳዊ ስራዎች ውስጥህን ጤናማ አድርግ። ለራስህ ብርቱና የማያቋርጥ መንፈሳዊ መርሃ ግብር ነድፈህ አውጣ። ይህ መርሃ ግብር ጸሎትን፣ መዝሙራትን፣ መንፈሳዊ ንባባትን፣ ተመስጦዎችን፣ መንፈሳዊ ስብሰባዎችን፣ መንፈሳዊ ወዳጅነትን እንዲሁም ልብህን በንጹህ ስሜት ሊሞሉ የሚችሉና ዘላቂነት ያላቸው መንፈሳዊ ምግቦችን ያካተተ ይሁን። በዚህ ጊዜ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቃል ባንተ ላይ ተግባራዊ ይሆናል። እንዲህ የሚለው መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ከልቡ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል እንዳለ ሉቃስ ምዕራፍ 6 ቁጥር 45። ከዚህ በኋላ ልብህ የሐሳቦች መገኛ ምንጭ ይሆናል። ሐሳብ መንፈሳዊ ከሆነ መንፈሳዊ ሐሳቦችን ከልብህ ታመነጫለህ። ከውጪ ክፉ ሐሳቦች ወደ ልብህ የሚመጡ ከሆነ ግን ልብ አይቀበላቸውም። ለልባችን ተገቢውን እንክብካቤ ብናደርግለት መልካም ነው። ሕይወታችንን ከክፉ ሐሳቦች ጋር በመታገል ከማሳለፍ ይልቅ ልባችንን የመንፈሳዊ ጉዳዮች መጋዘን ብናደርገው የተሻለ ይሆናል። ዘወትር ህሊናህን በንጹህና በመንፈሳዊ ሐሳብ ባተሌ የምታደርገው ከሆነ ክፉ ሐሳቦች ባንተ ውስጥ ቦታ ስለማይኖራቸው ከእነርሱ ጋር ውጊያ ማድረግ እንደማያስፈልግ እርግጠኛ ሁን። ክፉ ሐሳቦች ሰውን በአብዛኛው የሚያወኩት በሚዝልበት ጊዜ መሆኑን እዚህ ላይ እንገነዘባለን። ህሊና ከማንኛውም መንፈሳዊ ተግባር የተራቆተ ከሆነ ዲያብሎስ ወደ እርሱ በመምጣት በውስጡ ተደላሎ ይቀመጣል። ወደ መንፈሳዊ ተግባር ማዘንበል እንዳለብን ማለት ነው። ነገር ግን ህሊና በጸሎት በመንፈሳዊ ንባብ ወይም በመንፈሳዊ ተመስጦ ባተሌ ከሆነ ሐሳቦች ሊያሸንፉት አይችሉም። እዚህ ነጥብ ላይ በመንፈሳዊነቱ ንቁ የሆነ ሰውን ሐሳቦች ሊዋጉት አይችሉምን ብላችሁ ልትጠይቁት ትችላላችሁ። ለዚህ መልሱ ሊዋጉት ይችላሉ፣ ነገር ግን ሊያሸንፉትም ሆነ ሊያውቁት አይችሉም የሚል ነው። ቅዱሳን በሐሳቦች ተውቅተዋል። ይሁን እንጂ በእነርሱ አልታወቁም ወይም ደግሞ በዚህ በሐሳቡ አልታወቁም፣ አልተሸነፉምም። ይልቁንም ከቅዱስ ጳውሎስ ጋር ሆነው ለክርስቶስም ለመታዘዝ አይምሮን ሁሉ እንማርካለን ይሉ ነበር። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ራስን በመንፈሳዊ ጉዳዮች ባተሌ በማድረግ በተለይም በጥልቁ ጉዳዮች ላይ በሥራ መወጠር ማንኛውንም አይነት ሐሳብ ሊያስወግድ ይችላል። እንዲሁ በግርድፉ የሆነ ንባብና ጸሎት ግን ሐሳብን ሊያስወግድ አይችልም።
ጥልቅ በሆነ መንፈሳዊነት ውስጥ የምትኖር ከሆነ ሐሳቦች በጸጋ እግዚአብሔር ካንተ ይወገዳሉ ይላል። በመጨረሻ በጥያቄና መልስ የቀረበች አጭር መልእክት አለው እዚሁ መልእክቱ ላይ መጻፉ ላይ ኃጢያቶችን ባሰብኩ ቁጥር በእነርሱ ድጋሚ እወድቃለሁ። ታዲያ አሁንም የሚጠብቀኝ እንደ ነብዩ ዳዊት ኃጢያቴ ሁልጊዜ በፊቴ ነውና ማለት ነውን? መዝሙር 50 ቁጥር 3 መልሱ በእነዚህ ቃላት የሚያውቁህን የጥቃት ዝርዝሮችን ታስታውስ ዘንድ ሆነ ብሎ የተደረገ ነገር የለም። ስለሆነም በእነዚህ ቃላት ልታስታውስ የሚያስፈልግህ ማለትም ኃጢያቴ ሁልጊዜ በፊቴ ነው የሚለው ማለት ነው። በእነዚህ ቃላት ልታስታውስ የሚያስፈልግህ የኃጢያቶችን ዝርዝር ሁኔታዎች ሳይሆን አጠቃላይ ሐሳቡን ነው። ከዚህ በተጨማሪ የምኞት ኃጢያቶች ብቻቸውን ሰውን በቀደሙ ኃጢያቶቹ እንደሚዋጉት ቅዱሳን አባቶች ተናግረዋል። ለምሳሌ አንተ አንድ የሆነ ስልጣን ለማግኘት ትናፍቅ ይሆናል ወይም ደግሞ የወደድከውን ነገር ለማግኘት ትመኝ ይሆናል ወይም ደግሞ በስጋ ምኞት ትወድቅ ይሆናል። በዚህ ጊዜ የነዚህን ኃጢያቶች ዝርዝር ማስተዋስህ ሊያውቅህ ይችላል። ልክ እንደዚሁ በስሜት ኃጢያት ማለትም በቁጣ ወይም በቅናት ወይም ለመበቀል በመመኘት ኃጢያት ልትወድቅ ትችላለህ። የነዚህ ኃጢያቶች ዝርዝር ማስተዋስህም ሊያውቅህ ይችላል። እነዚህን ኃጢያቶች አስመልክተን سنጸልይ ሞትን የሚያስከትልብን የኃጢያት ዝታ ከኛ ይራቅ እንላለን። ስለሆነም ኃጢያቶችን በትትና ልታስተውሳቸው የምትችለው ንስሐ ልትገባባቸውና ትሁት ልትሆንባቸው ነው። ይሁን እንጂ የኃጢያት ዝታ ህሊናን የሚያረክሰው ከሆነ በድጋሚ ወደ ልብ መጥፎ ምኞት የሚያስገባ ከሆነ ቁጣን ቅናትንና ለመበቀል መመኘትህን የሚያነሳሳብህ ከሆነ ወይም ደግሞ የዓለምን ፍቅር የሚያቀርብልህ ከሆነ ኃጢያትን ከመስታወት ሽሽ። የኃጢያት ትዝታ የግብጽ መንገድ ነውና ማንኛውንም መንፈሳዊ ልምምድ በብልሃት አከናውን እንጂ ቅድስናን የሚመለከት ፊደልን አትከተል ይላል። ዛሬ አምላካችን በቸርነቱና በመረቱ ሐሳብን በተመለከተ በሶስት ክፍሎች ያየነው መራ ግብራችን ሲጠናቀቅ መንፈሳዊ ውጊያዎች በግብጹ ፓትሪያርክ በነበሩት በቅዱስነታቸው አቡነ ሺኖዳ ሶስተኛ ከጻፉት በትርጓሜ ያገኘነው ነው። እንግዲህ ከብዙ በጥቂቱ ህይወታችን ከመመለከቱ ረሰ ጉዳዮች አንዱን አንስተን ከዚህ በፊት በመንፈሰር መዛልከት ይመጣል ብለን እንደተናገርነው አሁን ደግሞ የሐሳብ ውጊያን እንዴት ማሸነፍ ይቻላል የሚለውን በዚህ መልኩ ለማየት ነው። እንግዲህ ለዚህ ሁሉ ለተናገርነው ለሶስቱ ክፍል ማጠቃለያ የሚሆነን ሐሳብ የተዋጋብ ያስቸግረን ቶሎ ብለን ወደ መንፈሳዊ ነገር ማዘንበል አምላካችንን ማሰብ መስቀሉን ማሰብ የተደረገልን ውለታ ማሰብ ሁል ጊዜ ምሱ በሚወደው መንፈሳዊ ነገር ራሳችንን መጥመድና መጸለይ ደጅ መጥናት እንዳለብን የሁሉም የሆኑ ታዲያቆ በቸርነቱ ነው እንጂ በእኛ ጸሎትና በእኛ ትጋት አይደለም። በቸርነቱ ግን እንድንጸልይም እንድንተጋም እንድንጾምም እንድንሰግድ የሚያደርገን እሱ ስለሆነ ይሄንን በማድረግ መንፈሳዊ ነገሮችን በማዘንበል ሐሳብ ያለው ነገር ከኛ ይርቃል። አልርቅ ብሎ እንኳን ቢያስቸግርና በየጊዜው እየፈተነ ቢያስቸግረንም እንኳን መራቁ አይቀርም። የኛን ትጋት የኛን ትህትና የኛን ወደሱ አምላካችን መመለስም አምላካችን እየጠበቀ ስለሆነ በዚያኛ ትጋት እናሳይ እሱ በራሱ ጊዜ መድኃኒዓለም ገለል ማድረጉ አይቀርም። በዚህ መልኩ እንድንተጋ ነው። በዚህ ጉዳይ የተፈተናችሁ ብዙዎች አላችሁ በጥያቄም የምትጠይቁን በተለያየ መልኩም እኛም እንኳን በቤቱ እየተመላለስነን የምንለው ብዙዎቻችንም ቢሆን በዚህ መወጋታችን በዚህ መጠቃታችን አይቀርም። ጸሎት ስናደርስ እንኳን 15 ደቂቃም ጸልይን 1 ደቂቃም ጸልይን 1 ሰዓትም ጸልይን ሐሳባችን በሆነ ቦታ ላይ መበተኑ አይቀርም እግዚአብሔር ራሱ ካልሰበሰበው በስተቀርና በቸርነቱ በመረቱ የምናደርገው ስለሆነ በዚህ እንዳንሰናከልና ተስፋ እንዳንቆርጥ ተስፋ የሚሰጥ አምላክ ይያለንስ ለምን ተስፋ እንቆርጣለን? ለምንስ ደግሞ ለፈታኛችንስ እድል ፈንታን ሰጠዋለን? አታሸንፈኝም ይላል። በእምነት በትህትና በተሰበረ መንፈስ እግዚአብሔር አምላክን ደጅ ከጠና ነው መድኃኒዓለም ቅርብ ነው። ይህን ለማድረግ እሱ በቸርነቱ እንዲረዳንና ልቦናው ማስተዋሉን እንዲሰጠን በዚህ የተወጋን የተፈተን ያለን ሁላችንን በቸርነቱ እርሱ በብርሃነ መስቀሉ ፈታኛችንን በእውነት ጠርቆ እንዳስወገደው ከኛም ልቦና ውስጥ ይህን ፈተና አርቆልን እርሱ ዙፋን ሆኖ እንዲቀመጥልን መድኃኒዓለም የድንግል ማርያም ልጅ ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር። በቀጣዩ በሌላ ርዕሰ ጉዳይ እንመለሳለን። እንዲህ ይላል እንግዲህ ምን መሰረታዊ የቤተክርስቲያን ትምህርቶችን ባንዶ ገን እንዲሁም ደግሞ የህይወታችን ደግሞ ሚዳስሱ ደግሞ ክርስቲያን ህይወታችንን የሚመለከቱ ደግሞ በሌላ ወገን በሌሎችም ደግሞ ጥያቄና መልስ የሚቀርቡትንም ደግሞ እንደዚሁ በመንፈሳዊ ጉዳይ ማለት ጥያቄ የሚቀርቡዋሉና እንደዚህንም ሁሉ ያካተተን እንግዲህ እርሱ መድኃኒዓለም እስከፈቀደልን ድረስ ይሄን ማደረ ተዋሮን እግዚአብሔር ያስተማረን እንቆያለን። ለሁሉም
ከሳሽ ወቃሽ ፈራጅ እንዳይሆንብን አልሰማሁም አላየሁም አላወኩም እንዳንል እርሱ አምላካችን በልባችን አሳድሮልን የምሰራበትን እምፈጽምበትን ተግባራዊ ማድረግበትን መስቀልን ያያየው ቃልን እየሰማው በጸሎት ቆሜ ካንተ ጋር የምገናኝበትን ኃይል ብርታ ስጠኝ ይያልን የቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን አምላካችን ደጅ እየጠና ነው እንድንሰማ ያስፈልገናል። በተለያየ መልኩ ትምርትን ሰማለን። ይሄም ደግሞ ባንድ መልኩ የምንሰማበት ሌላ አውደ ምረታችን ነውና በዚህ መልኩ እንድንከታተል መድኃኔዓለም ስለፈቀደልን ስሙ የተመሰገነ ይሁን። አቤቱ አምላካችን ሆይ የምረትና የቸርነት የይቅርታና የረድኤት የበረከትና የሰላም የጸጥታና የፍቅር አምላክ ቸሩ መድኃኔዓለም አሁንም ሁላችንም እቅፍ ድግፍ አርገህ ለደገኛው ክብር እንድታበቃን ፈቃድህ ይሁንልን። የምብራን ጣማ ፍቅሯ ረድኤቷ በረከቷ ከሁላችን ጋር ይሁን። ከብራነ ጥምቀቱ ጋር በተያያዘ ደግሞ ምን ማማራቸውን ጉዳዮች እንግዲህ ከሰሞኑ ደግሞ ሰፋ ባለ መልኩ እንማማራለን እንቀጥላለን። ዩቲዩቡንም ሆነ ፌስቡኩን ቴሌግራሙንም ዋትስአፑንም በተለያየ መልኩ እንግዲህ ጥያቄ መጠየቅ ብትፈልጉ እዛው ስር ጠይቁን። እዛው ምን መልሰው ከሆነ መልሳለን። አባቶች ምን ጠይቁ ከሆነ ጠይቀን እንደ እግዚአብሔር ፈቃድ ምላሽ እናዘጋጃለን እናመጣለን። ሰብስክራይብ ምንድነው ዲዮር መልኩታን በመጫን ላይክ እና ሼር በማድረግ እንግዲህ እናንተ ታቆታላችሁና በዚያ መልኩ እንድታደርጉና መልእክቶቹ ሳይቋርጡ እናንተ ጋር እንዲደርሱ እንድታረጋጓቸው በዚሁ መልእክቱን ባጽኖት እናስተላልፋለን። ምረትን አብዝቶ ለዚህ ያደረሰን መድኃኔዓለም የቀጠሮ ሰዎች ይበለን። በእያለንበት የመድኃኔዓለም ሰላም ከሁላችን ጋር ይሁን። መጨረሻችን ያሳምርልን። የኛም ብቻ አይደለ የምንጓጓላት የምንሳሳላት ምንጊዜ ምንም ብትሆና ማንተዋት ማንፍቃት በልባችን ታተማይ ኖርች የምትኖር ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ እሱ በቸርነቱ ቁጣውን በትግስት ማቱን በመረት መልሶ እንዲዳብስልን ደጉንና ከሱ የሆነውን ሰላም እንዲያደልልን ፈቃዱ ይሁንልን። አሁንም በጸሎታችን ሁሉ ሀገራችን ኢትዮጵያን በቸርነቱ ስለኛ ኃጢያት ሳይሆን በቸርነቱ ማርልን ይያል ምረትና ይቅርታ እንዲያበዛላት እንድንማጸን ያስፈልገናል። የከተሮ ሰዎች ይበለን።